ሰላም ሰላም ተማሪዎች እንዴት ናችሁ? ዛሬ ደግሞ የ2016 ዓመተ ምህረት ናቹራል ሳይንስ ተማሪዎች የተፈተኑትን የሐምሌ ወር ኢንትራንስ ፈተና ኤስኤቲ ስኮላስቲክ አፕቲቱድን ከኔ ጋር መስራት እንጀምራለን። ዛሬ ፓርቷን እናያለን። ከአንቶኒም ጥያቄዎች ጀምረን ሲኖኒም እንዲሁም አናሎጂ እንሰራለን በዚህ ፓርት ማለት ነው። አንቶኒም ጥያቄዎች ጀምሩ። አንቶኒም ማለት ምን ማለት ነው? ለቃላት ተቃራኒ ፍች መፈለግ ማለት ነው። አንቶኒም ሚንስ የቃላትን ተቃራኒ ፍች መፈለግ። የመጀመሪያው ዳውንቲንግ ይለናል። ዳውንቲንግ ማለት ምን ማለት ነው? ለመወያየት ሀሳብ ለመስጠት የማይመች የማያበረታታ ዝም ብሎ የሆነ አንዳንድ ሰው አለ አይደለ? ምን አይነት ሰው ነው ይሄ የምንለው? ለማውራት የምንፈራው የሆነ የሚያሸማቅቅ አይነት ሰው ዳውንቲንግ እያለ እንገልጸዋለን። እና ኤኒ ሲትዌሽን የሆነ ፐርሰን ዳውንቲንግ ብለን ነው የምንገልጸው። ሰው ዳውንቲንግ ማለት ማለት ነው ዲስካሬጂንግ ማለት ነው። ዳውንቲንግ ማለት ምን ማለት ነው? ኢንቲሚዴቲንግ ማለት ነው። ፍራይቲንግ ማለት ነው። እና ኦፖዚት ማን ነው ማለት ነው? ኢንተርቴኒንግ ይላል። ኢንተርቴኒንግ ደግሞ የምንዝናናበት የማንፈራው። ኢንካሬጂንግ የሆነ ሰው ደግሞ ኢንተርቴኒንግ ይሆናል ማለት ነው። ሰው ወይም ሲትዌሽን ማለት ይችላላቸው። ኩዌሽን ነምበር ሲክስ ኢማኩሌት ነው የሚለ ኢማኩሌት ነው የሚለው ፊልዚ ኢማኩሌት በመጀመሪያ ምን ማለት ነው? ኢማኩሌት ማለት ቆሻሻ ማለት ሳይሆን ንጹህ ማለት ነው። ኢማኩሌት ማለት ንጹህ ማለት ነው። ሶ ስፖትለስ ማለት ንጹህ ነው። ቲዲን በተመሳሳይ ሉሲድ የሚለውን በተመሳሳይ ንጹህ ማለት ነው። እዚህ ጋር ፊልዚ አለ። ፊልዚ ማለት በጣም ደርቲ ማለት ነው። ፊልዚ ማለት ደርቲ ማለት እና ኦፖዚታችን ፊልዚ ይሆናል። ኩዌሽን ነምበር ሰቨን ራቬጅ። ራቬጅ ማለት ደግሞ ምን ማለት ነው? ራቬጅ ማለት ይሄ ትልቅ ኪሳራ፣ ውድመት፣ ጥፋት ማለት ነው። ዲቫስቴት ይሄ ውድመት፣ ፍርስራሽ፣ ዳሜጅ በተመሳሳይ መልኩ። ሬኖቬት ይዞ ግን ኦፖዚት ይሆናል። ሬኖቬት ማለት እንደገና መስራት፣ እንደገና ማልማት፣ ማደስ ይሆናል ማለት ነው። እሺ አንቶኒሞችን በዚህ ከሰራ ወደ ሲኖኒም ነው የምናልፈው። ኦኬ ሲኖኒም ጋር መጥቻለሁ። ሲኖኒም ላይ ስንመጣ ሲኖኒም ማለት ደግሞ ምን ማለት ነው? ለቃላት ተመሳሳይ ፍች መፈለግ ማለት ነው። ለቃላት ተመሳሳይ ፍች መፈለግ ነው። የመጀመሪያው ኮንዶን። ኮንዶን ማለት ምን ማለት ነው? ኮንዶን ማለት በቀላሉ የሆነ ነገር መርሳት፣ መፍቀድ፣ መቀበል፣ መከተል የሚል ትርጉም አለው። ኮንዶን ማለት መቀበል፣ ይቅርታ ማድረግ፣ መተው፣ መርሳት አይነት ትርጉም አለው። ሶ ትክክለኛ መልሶ ፎርጊቭ የሚለው ይሆናል። ኮምፕሊኬት፣ ኮንፊውዝ፣ ዲስካሬጅ የሚሉት ለዚህ ኦፖዚት ናቸው እንጂ ሲኖኒም መሆን አይችሉም። ሌላኛው አድሄር ነው። አድሄር ማለት ደግሞ ፎሎ ማድረግ ነው። ፎሎ የሚለውን ትርጉም ይዛል። አድሄር የሚለው መከተል፣ ማክበር፣ መታዘዝ አይነት ትርጉም ነው ያለው እና ሊገናኝ አይደለም መቀበል የሚል ትርጉም ያለው አባንደን ወይ የሚለው ትርጉም ይሆናል ማለት ነው። መገዛት፣ መተግበር፣ ማክበር የሚል ትርጉም አለው። ፊዚብል ነው ሌላኛው። ፊዚብል ማለት ምን ማለት ነው? ፊዚብል ማለት አንድን ነገር ማሳካት፣ የሆነ ቦታ መድረስ፣ ተጨባጭ ነገር፣ ሪል የሆነ ነገር ማለት ነው። አንሪሊስቲክ፣ ኢምፕራክቲካል፣ የማይተገበር ምናምን ማለት ነው። በአንጻሩ ግን ፕራክቲካል እና ሪሊስቲክ ነው መባል ያለበት። አምቢሽየስ የሆነ ምንድን ነው እንደዚህ ድሪም ነገር ነው አይደለም፣ ትክክለኛ ነገር ነው። አቺ የሚሳካ የሚታይ የሚዳሰስ ነገር ነው። ወደ አናሎጂ ጥያቄዎቻችን እናልፋለን። አናሎጂ ማለት በተደጋጋሚ እንደምናገረው መድቦ ማመሳሰል ማለት ነው። አናሎጂ ማለት መድቦ ማመሳሰል ማለት ነው። ቦታኒ ብለን ፕላንት ካለን ቦታኒ ማለት ነው ስለ ፕላንት የሚያጠና የባዮሎጂ ስተዲ ክፍል ነው ቦታኒ። ሶ ስለ ሶይል የሚያጠና ደግሞ የባዮሎጂ ክፍል ምን ይባላል? ሶሽዮሎጂ አይደለም። ስለ ማህበረሰብ ፔዳጎጂ
ፔዳጎጂ ማለት ስለምንድን ነው የሚያጠራ? የማስተማር ስነ ዘዴ ማለት ነው። አስተማሪዎች የሚወስዱት ኮርስ ነው። አስተማሪዎች የሚወስዱት ኮርስ መምህርነት፣ መምህር ለማሆን ስለ ተማሪዎች፣ ስለ ሌሎች ስነ ዘዴዎች የሚጠቀም የሚማሩበት ኮርስ ነው ፔዳጎጂ፣ ወይም ደግሞ አንድ ክፍል ነው ማለት ነው። እና ከሶሻል ጋር የሚያገናኘው ነገር የለም። ባዮሎጂም አይሆንም። ፔዶሎጂ ግን ስለ ሶሻል የሚያጠኑ ብዙ ሳይንሶች አሉ። ከእነዚህ መካከል ፔዶሎጂ አንደኛ ነው ማለት ነው። ወንደርፉል ብለን ሳቲስፋክተር እንላለን። ደስታውን በአጀክቲቭ ሌቭል እንባላለን። በአጀክቲቭ ሌቭል ሳቲስፋክተሪ እና ወንደርፉል ሲሚላር ናቸው። ነገር ግን ሳቲስፋክተሪ አይሚን ወንደርፉል ሳቲስፋክተሪ ትንሽ ሌቭሉ ከፍ ያለ ነው። ከሳቲስፋክተሪ ወንደርፉል ከፍ ይላል። እዚህ ጋር ላርጅ ከሚለው ጂጃንቲክ የሚለው ሲሚላር ናቸው። ነገር ግን ጂጃንቲክ የሚለው ስኬንት ነው፣ ይሄ የመግለጽ መጠኑ ከፍ ያለ ነው ወይም ደግሞ ኤክስትሪም ነው ማለት ነው። እና ላርጅ የሚለው ይሆናል። ጀስቲስ ፎር ፌርነስ ብላንፎር ቢያዝ ጀስቲስ ማለት ማለት ነው ፍትህ። ፍትህ ካለ ፍትሐዊነት እንላለን። እኩል ያልሆነ ወይም ደግሞ አድሎ ካለ ደግሞ አድሏዊነት እንላለን። ሶ ራሽናል አይደለም፣ ጀስት አይደለም፣ ኮምፓሽን አይደለም፣ ፕሪጁዲስ ነው። ጥላቻ ካለ ደግሞ አድሏዊነት ወይም ደግሞ እኩል አለመሆን ይኖራል ማለት ነው። ሌላኛው ቲም ብለን ፕላየር እንላለን። ቲም ብለን ፕላየር ማለት ቡድን ካለ ተጫዋቾች ይኖራሉ። ብላንክ ብለን ደግሞ ሜምበር እንላለን። ለትሬነር አንልም፣ ለቮካሊስት አንልም። ክሪው ክሪው ካለን ሜምበር እንላለን ማለት ነው። ክሪው ብለን ሜምበር እንላለን። ይህ ፓርት ዋን ነው። እነዚህ አጫጭር ኮንቴንቶች ናቸው። ቀጣይ ደግሞ በፓርት ቱ እና በሌሎች ፓርቲዎች ቀጣዮቹን ክላሶችን እንጨርሳለን ማለት ነው። በዚሁ አጋጣሚ ለ2017 ዓ.ም ኢንትራንስ ለምትፈተኑ ተማሪዎች አመቱን ሙሉ የክረምት እንዲሁም የበጋ ኮርሶችን በመውሰድ ከኢንትራንስ ትሪክስ ጋር ለቀጣዩ የኢንትራንስ ፈተና ራሳችሁን እንድታዘጋጁ ስንል እንመክራለን። ለበለጠ መረጃ ኢንትራንስ ትሪክስ በማለት ሰርች አድርጋችሁ የኢንትራንስ ትሪክስን ቴሌግራም ቻናል መቀላቀል፣ ዩቲዩብ ቻናሉንም ሰብስክራይብ በማድረግ ቤተሰብ መሆን አትርሱ። ቀጣይ ሌሎች ክፍሎች ይቀጥላሉ። አብራችሁ ቆዩ።